እዚህ ቪዲዮ ላይ የምናየው naming binary compounds ወይም ደግሞ ሁለትዮሽ ውህዶችን መሰየም የሚለውን ይሆናል ማለት ነው። ስለዚህ ሁለትዮሽ ውህዶችን እንዴት መሰየም እንችላለን የሚለውን በደንብ አድርገን እናያለን። So binary compounds is a compound that is made of only two different elements ነው የሚለን። So ሁለትዮሽ ውህድ ይላል የምንጠራው ከሁለት የተለያዩ ንጥረ ነገሮች ብቻ የተሰራ ውህድ ከሆነ binary ወይም ሁለትዮሽ ማለት ነው። ባይ ማለት ሁለት ማለት ነው። ስለዚህ ሁለትዮሽ ውህድ ብለን እንጠራዋለን ማለት ነው። ስለዚህ in the naming a compound the positive ion or metal mentioned first followed by the negative ion or non-metal ነው። ስለዚህ ውህድ ሲሰየም አዎንታዊ አዮን ያለው ወይም ደግሞ ብረት አስተኔው ቀድሞ በስሙ ሲጠራ ከዛ ቀጥሎ ደግሞ ያለው ብረት አስተኔው ደግሞ አሉታዊ አዮን ያለው ደግሞ ቀጥሎ የሚጠራ ይሆናል ነው። ስለዚህ ኦርደራቸው መጀመሪያ ብረቱን እንጠራለን ከዛ ብረት አስተኔ የሆነውን እንጠራለን ማለት ነው። ሶ ይሄን ነው በደንብ የሚያሳየን። ከዛ ይሄን ለመጥራት ደግሞ ሩል አለ ወይም ደግሞ ህጎች አሉ። እነዚህን ደንቦች እንይ። Rules for naming simple binary compounds ሶ ቀላል ሁለትዮሽ ውህዶች ለመሰየም የምንጠቀማቸውን ደንቦች እንይ። የመጀመሪያው ህግ ምንድነው የሚለን if the binary compound consists of metal and non-metal ይላናል። so ያ ሁለትዮሽ ውህዱ ብረትና ብረትን ከያዘ the name of the metal named by its elemental name ይላናል። ስለዚህ የብረቱ ስም ባለው በኤሌመንቱ ስም ሳይቀየር እንዳለ ይጠራል። while the letters of the non-metal is replaced by the suffix id ይላናል። ስለዚህ ሁለተኛው ግን ነንሜታል ነው ኢብረት የሆነው ግን የመጨረሻ ስሟ በIDE በመጥራ ሌተር ተቀይሮ ይጠራል ማለት። ስለዚህ ኢብረት አስተን የሆነው ወይም ነንሜታል የሆነው ስሙን ይቀይራል ያኛው ግን ስሙን ሳይቀይር እንዳለ ይጠራል ማለት ነው። ስለዚህ በዚህ ሁኔታ ይጠራሉ ነው የሚለው። ለምሳሌ ይሄንን እኔ አሁን ይሄንን ስታዩት CaL2 ነው የሚለው። ይሄንን በመተበሳ CaL2 ማለት ካልሽየምና ከክሎሪን የተሰራ ውህድ መሆኑን ይነግረናል። ሁለት ኤሌመንቶች ናቸው ያሉት ካልሽየምና ክሎሪን እንላቸው። ስለዚህ CA ካልሲየም ነው እንደምታዩት ብረት ነው። ስለዚህ ስንጠራ ካልሲየም ይሆናል ማለት ነው። ምንም የሚቀየር ነገር የለም። ሶ ካልሲየም ብየጠራለሁ። ሁለተኛው ደግሞ ክሎሪን ነው። ክሎሪን ደግሞ እንደምታዩት ኢብረት ነው ወይም ደግሞ ነን ሜታል ነው። ስለዚህ ክሎሪን የሚለው IEN የምትለው ወደ ምን መቀየር መቻል አለበት ማለት ነው? ወደ IDE መቀየር አለበት። ስለዚህ ካልሲየም ክሎሪን ሳይሆን የምንለው እቺ INE ወደ ምን ትቀየራለች? IDE ትቀየርና ምን እንለዋለን ማለት ነው? ካልሲየም ክሎራይድ ብለን እንጠራዋለን ማለት ነው። CA CL2 ሚል ነገር ካገኛችሁ ካልሲየም ክሎራይድ የሚባል ውህድ መሆኑን መለየት ትችላላችሁ ማለት ነው። ስለዚህ በዚህ ሁኔታ ይቀጥላል። ሌሎች እንግዲህ ነን ሜታሎች ልክ መጨረሻቸው ላይ ሰፊክስ ምን ነው ደግሞ የመጨረሻ ቅጥያዎቹን እየቀየርናቸው ስንል ምን ይመስላሉ የሚሉትን እንይ። አሁን ነን ሜታሎችን በዚህ ጋር ተዘርዝረው አሁን እዚህ ጋር እንግዲህ በደንብ ያያቸው። ለምሳሌ ናይትሮጅን ቢሆን ናይትሮጅንን ወደ ስያሜው ስትወስዱት ምን ይሆናል ማለት ነው? በባይናሪ ሁኔታ ሲሰየም ስለዚህ GN የምትሏት ትቀየርና ናይትራይድ ይሆናል ማለት። ስለዚህ መጨረሻ ላይ ID እንጨምርበታል። ሶ ናይትሮጅን ሲሆን ናይትራይድ ይሆናል። ኦክሲጅን ሲሆን ደግሞ ኦክሳይድ፣ ፍሎሪን ሲሆን ፍሎራይድ፣ ክሎሪን ሲሆን ክሎራይድ፣ ብሮሚን ሲሆን ደግሞ ብሮማይድ እያላችሁ መቀየር ነው። ከዛ በተጨማሪ ደግሞ አዮዲን ቢሆን አዮዳይድ፣ ፎስፈረስ ሲሆን ፎስፋይድ፣ ሰልፈር ሲሆን ደግሞ ሰልፋይድ ብለን መቀየር እንችላለን ማለት ነው። ስለዚህ ነን ሜታል የሆኑ ወይም ደግሞ ኢብረት አስተኔ የሆኑ ኤሌመንቶችን የመጨረሻቸው ፊደል ላይ IDE በመጨመር ባይናሪ ኮምፓውንድን መጻፍ ወይም ደግሞ ማንበብ ትችላላችሁ ማለት ነው። ሁለተኛው ህግ ምንድነው የሚለን in naming compounds of metals with more than one valence number ይላናል። ስለዚህ ለምሳሌ ኮምፓውንዱ ላይ ወይም ደግሞ ውህዱ ላይ ስንሰይም ሜታሉ ከአንድ በላይ ቫለንስ ሊኖረው ይችላል። ምክንያቱም ተለዋዋጭ ቫለንስ ያላቸው የብረት አስተኔዎች ስላሉ ለምሳሌ አንደኛው አይረን ነው። ልክ እንደዛ ሲያጋጥም ምን እናርገው ነው የሚለን state valences with roman numbers in bracket to indicate positive charges. ስለዚህ እዛ ውስጥ ያሉትን የአዎንታዊ አዮን ብዛቶቹን ለመለየት በቅንፍ ውስጥ እናረጋለን ማለት ነው። ከቫለንስ ነምበሩ ጋር እኩል የሆኑ የሮማን ቁጥሮችን እንጽፋለን። ይሄ ቀላል እንደሆነ እዚህ ጋር ነው። ለምሳሌ አሁን Fe 2 plus ነው ከላይ የሚያሳየን። ስለዚህ ይሄ አይረን እያልኩ የምጠራው ነገር ስንት ቫለንስ አለው? ሁለት ፖዚቲቭ አዮኖች አሉት ወይም ቫለንስ አሉት። ስለዚህ ይሄ ሁለት ስላለው ሲነበብ ይሄንን በምጽፍበት ሰዓት ምን ብዬ ጽፋለሁ ማለት ነው? አይረን በቅንፍ ውስጥ ሁለት ቁጥር ይሄ ሮማን ቁጥር ሁለት ነው ማለት። ስለዚህ አይረን 2 ይባላል ማለት ነው። ሲነበብ 3 ከሆነስ ምን ይሆናል ማለት ነው? አይረን 3 ይሆናል ማለት ነው። ልክ እንደዛ አሁን ለምሳሌ Fe Cl3 ካልኩኝ አሁን እዚህ ጋር ክሎሪን አንድ ነው ይታወቃል። የክሎሪን ቫለንስ አንድ ነው፣ የአይረን 3 ነው። ስለዚህ አይረን ለክሎሪን 3ን ስለሰጠው ምን ይሆናል ማለት ነው? Fe Cl3 ማለት የአይረኑ 3 ነበረው ማለት ነው መጀመሪያ ላይ። ስለዚህ 3 ስለነበረው አይረን 3 ክሎራይድ ነው። ሲነበብ አይረን 3 የሚለውን ቅንፍ ጨመርኩበት፣ ከዛ ክሎሪን መጨረሻ ላይ ደግሞ አይዲን ስለምጨምርበት ወደ ክሎራይድ ይቀየራል ማለት ነው። ስለዚህ አይረን 3 ክሎራይድ ተብሎ ይነበባል ማለት ነው። FeO ከሆነስ ኦክሲጅንም 2 አይረንም 2 ስለሆነ የነበራቸው ስለዚህ አይረን 2 ነው ማለት ነው የሚሆነው። ስለዚህ አይረን 2
ኦክሳይድ ሆነ ኦክሲጅን ወደ ኦክሳይድ ስለሚቀየር ስለዚህ አይረን ቱ ኦክሳይድ ብዬ አነባዋለሁ ማለት ነው። ስለዚህ በዚህ ሁኔታ መሰየም ይቻላል ማለት ነው። አሁን ወደ ጥያቄዎቹ እንሂድ። የመጀመሪያው what is the name of the compound CaCl2 ነው የሚለው። ስለዚህ የዚህ ስሙ ምንድነው? A calcium chlorine, B calcium chloride, C chloride calcium. ስለዚህ መልሱ B ነው calcium chloride ነው። ምክንያቱም መጀመሪያ ሜታሉ ቀድሞ ይጠራል ከዛ በኋላ ደግሞ ነን ሜታሉ የመጨረሻው ፊደል ላይ I D E የምትለዋ ተጨምሮበት ይጠራ ማለት ነው። ሁለተኛ what is binary name of nitrogen? ስለዚህ የናይትሮጅን ሁለትዮሽ ስም ምንድነው? A nitrogen, B nitrate, C nitride. ስለዚህ ይሄኛው ናይትራይድ ነው ማለት ነው። IDE ነው ባይናሪ ስም ወይ ደግሞ ሁለትዮሽ ስም ሲቀየር በዚህ ሁኔታ ስለሚቀየር። ሶስተኛው which one is not the binary name ነው ማለት። ስለዚህ ሁለትዮሽ ስም ያልሆነው የትኛው ነው? A oxide, B chloride, C iodine, D bromide. ስለዚህ መልሱ C ነው አዮዲን ነው። ስለዚህ አዮዲን ሲቀየር አዮዳይድ መሆን ነበረበት።